አቡነ ሉቃስ በ1996 ዓ.ም ተመረጠ የወጣውን የወንጀል ህግ አንቀጽ 247 እና 251 ድንጋጌ ተላልፈዋል በሚል ክስ ተመስርቷቸዋል ክሱ የቀረበባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ኛ ህገ መንግስታዊና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ጉዳይ ችሎት ነው። በአቡነ ሉቃስ ላይ ሁለት ክሶችን ያቀረበው የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት ጀነራል አቃቤ ህግ ነው ይህም ተከሳሽ አቡነ ሉቃስ በ1996 ዓ ም የወጣውን የወንጀል ህግ አንቀጽ 247 ዝባር ሀመርኋና አንቀጽ 258 ዝባር ሀ ስር የተደነገገውን ድንጋጌ እንዲሁም የወንጀል ህግ አንቀጽ 251 ዝባር ሀመርኋና አንቀጽ 258 ስር የተመለከተውን ድንጋጌ ተላልፈዋል የሚሉ ሁለት ክሶች ናቸው የተመሰረቱባቸው በተጨማሪም ተከሳሹ ጸረ ሰላም ኃይሎች የሚፈጸሙ የወንጀል ተግባሮችን ተከትሎ መንግስት ፈጻሚዎችን ለህግ እና ህግ ለማስከበር የሚያደርጋቸውን ጥረቶች ና ህዝብ መንግስት ላይ እምነት እንዲያጣ ማነሳሳታቸው ነው በክሱ የተመላከተው የክስ ዝርዝሩ የደረሰው ፍርድ ቤቱ ተከሳሹ ለጥር 27 ቀን 2016 ዓ.ም እንዲቀርቡ ትዛዝ በመስጠት ተለዋጭ ቀጠሮ መሰጠቱን የዘገበችው ባልረባችን ታሪክ አዱኛ ናት ሰላም በያላችሁበት ይሁን ውድ የምኩራባችን ቤተሰቦች ዛሬ አቡነ ሉቃስን የተመለከተ አዲስ መረጃ ይዘመትናል እስከ ዝግጅቱ ፍጻሜ ድረስ አብራችሁ ቆዩ እንግዲህ አቡነ ሉቃስ ላይ በይፋ ኪስ ተመስርቷል ማለት ነው እንግዲህ ኪሱን የመሰረተው የፈደራል ፍርድ ቤት ነው አዲስ አበባ የሚገኘው የፈደራል ከፍተኛ ፍርድ ቤት የሊደት ምድብ ችሎት አቡነ ሉቃስ ላይ በይፋ ኪስ የመሰረተበት ሁኔታ ተፈጥሯል እንግዲህ ከዚህ በፊትም እንደተናገር ነው አቡነ ሉቃስን በተመለከተ ከዚህ በፊት መረጃ ማውጣታችን ይታወሳል አቡነ ሉቃስን እንግዲህ የተለያዩ መምራኖች እንዳወገዙት ሰምተናል እንግዲህ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን ቅዱስ ሲኖዶስ እንግዲህ እስካሁን አቡነ ሉቃስን አላወገዘም እስካሁን አልተወገዘም ነበር ነገር ግን እዛው ኦርቶዶክስ ወይ ኦርቶዶክስ ቤተክርስቲያን ሲር እያገለገሉ የሚገኙ የኦርቶዶክስ አገልጋዮች እነዚህ ባባሳት የሚባሉ ቆሞሶች የሚባሉት መምራር ዲያቆን በተለያየ አገልግሎት ይርክን የሚያገለግሉ የኦርቶዶክስ አገልጋዮች እየወጡ በአደባባይ ሲያወግሱ እንደነበር ከዚህ በፊት ዝግጅት መቅረባችን ይታወሳል እንግዲህ ከፕሮተስታንት እምነትም ከተለያየ እምነት ተከታዮችም የሚሆን ከፖለቲካ ሰዎች ጭምር በርካታ ውግሰት እንደደረሰባቸው ይታወሳል እንግዲህ የኢትዮጵያ ኦርቶዶክስ ተዋይዶ ቤተክርስቲያን በይፋ ባታወቅ ማለት ነው አሁን እንግዲህ መንግስትም በራሱ በኩል ማድረግ ያለበትን ወይም መወሰድ ያለበትን እርምጃ ለመውሰድ በአቡነ ሎቃስ ላይ በይፋ ክስ መመስረቱን አስታውቋል ማለት ነው እንግዲህ ክሱ የመሰረተው የኢትዮጵያ ፌደራል ልማት ፓብሊኮፍ ኢትዮጵያ ፌደራል ክፍተኛ ፍርድ ቤት ችሎት ነው ክሱን የመሰረተው ማለት ነው እንግዲህ በዋናነት የዚህ ባባስ ጀል ምንድን ነው ምንድ ነው ያደረገው በመባልበት ሰዓት እንግዲህ የመጀመሪያውን እጅግ ከፍተኛ ወንጀል ተብሎ የሚወሰደው ምንድን ነው ባአባስንም በጣም ወራዳን ረምኔ በአባስ ብለው በርካቶች እንዲገልጹ እንዳውጭ እንደዚህ አይነት ንግግር በአለም አቀፍ ደረጃ የራሱ ትደርጎ አይታወቅም እስከመባል ድረስ ምን ውስጥ ጉዲያ ሴኝ ንግግር ነው ሆነ ሎካስ የተባለው ጳጳሱ ያደረገው ማለት ነው እንግዲህ ይህንን ንግግር ያደረገው በአሜሪካ ውስጥ ነው አሜሪካ ውስጥ በአንድ ኦርቶዶክስ ንግስ በአል ነው መሰለኝ እዛ በአል ውስጥ ላይ ተገኝተው ነው ይህንን ንግግር ያደረገው ስለዚህ በዋናነት ያደረገው ንግግር እንግዲህ በድጋሚ ለመስታወስ ያህል እንግዲህ ጠቅላይ ሚኒስትርን ይደሉ የሚል መልእክት ነው በአሉ አይነት ያስተላለፈው ጎልቶ የወጣ ንግግር እንግዲህ ይሄ ነው እንግዲህ ከወታደሮች መሀልም ሊሆን ይችላል ከቢመናን መሀልም ሊሆን ይችላል አንድ ወጥቶ አንድ ሰው ወጥቶ አንድ ወታደር የሚሆን ሌላ ሰው የሚሆን ወጥቶ ጠቅላይ ሚኒስትርን እንዲገል ወይም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር እንዲገደል ትዛዝ ወይም መልክት ያስተላለፉበት ሁኔታ አለ ማለት ነው ሌላኛው ደግሞ እንግዲህ የተለያዩ ጸጥታ አስከባሪዎች አሉ በአማራ ክልልም በተለያየ ቦታ አገሬቱ ውስጥ የሚንቀሳቀሱ ጸጥታ አስከባሪ ሀይሎች አሉ ፌደራል ፖሊስ እንደ አድማ እንደ መከላከላ ሀይል እንደ መከላከያ ኃይል አሉ ሰው አማራ ክልል ውስጥ ለምሳሌ ሚሊሻ የሚባሉ አሉ ጸጥታ ማስከበል ላይ የተሰማሩ ማለት ነው ሀይሎች ማለት ነው እነዚህ ሀይሎች ግን እንግዲህ በይፋ ሲረግሙ ነው የተደመጡት ማለት ነው እንግዲህ አድማ በታያንት ኒበትኒ እያሉ ወታደሮችንም ዘርመን ዘራች እይትፋ እያለ ጠቅላይ ሚኒስትሩንም ዘርመን ስሪ እይትፋ እያሉ እጅጉ የሚዘጋንን ለመስዋዕትን በጣም የሚከምድ ንግግርና ግን መርገምን ሲያሰሙ እንደነበረ ከዚህ በፊትም በድምፅ ሜረታ መረጃ ይዘን ዝግጅታችን ላይ ማቅረባችን ይታወሳል ማለት ነው እንግዲህ መንግስት በበኩሎ እንግዲህ በተለያዩ አካባቢ እነዚህ ጸረ ስራ ተብሎ የሚንቀሳቀሱ አሉ እነሱ ላይ መንግስት እርምጃ ወስዶ ህብረተሰቡ የተረጋጋና ሰላማዊ ኑሮ እንዲኖር የሚያደርገውን ትረት ለማበላሸት ና ለማደናቀፍ ፈልዋል የሚል በክስት ውስጥ ተቃቷል በተመሰረታው ክስት ውስጥ ተቃቷል ሌላው ደግሞ የኢትዮጵያ ህዝብና ሚመኑ መንግስትን እንዳያውን መንግስት ላይ ጥርጣሬ እንዲኖር መንግስት ላይ እምነት እንዳይኖር የሚያደርግ ንግግርን ኣብ ውን ወድርጓን መንግስት በመሰረተው ክስ ላይ በዝርዝር ተካቷል። እንግዲህ ኣስራዘጠኝ ዘተና ላይ የወታ ይግ ኣለ ኣንቀፅ እንግዲ ከደም ስሊ ቪድዮን እንዳያቸው ትኾነ ብኣንቀፅ ሂብራ በሚራፍ ንተጠቅሶ ነው ይግ ክስ የተመሰረተው ማለት ነው እንግዲ ከዚ በኋላ ሊከተል ይችላል። የሚባለው ካየን እንግዲህ አለም አቀፍ የዛው አሜሪካ መንግስት ጋር እንደዚህ ኢንተርፖል ተብሎ የሚሰሩ አሉ ከዚህ በፊትም አንዳንድ በወንጀል ያተተረተሩ ሰዎችን ከጅቡቲ በዚህ መንገድ ያስመለሱበት ሁኔታ አለ ኢንተርፖል የሚባለው የውጭ ሀገራት ጸጥታ ኃይሎች ና መንግስት እዚህ ከኢትዮጵያ ጋር ተባብሮ ወንጀለኛው አሳልፎ የሚሰጥበት ሁኔታ ላይ የሚሰሩ የሚሰራ ሲስተም ነው ስለዚህ ሰውየው ሶሪ ከባሱ እንግዲህ ወንጀደኛ መሆኑ ከተረጋገተ ምናልባት ኢንተርፖል በኩል አሜሪካ ውስጥ ይገኛል በአባሱ ሁነር ወደ ኢትዮጵያ ተላልፎ እንዲሰጥ ምናልባት መንግስት የራሱን ትረት ሊከትል ይችላል ብሎ ይገመታል እንግዲህ ለአሁኑ ያለው መረጃ እንግዲህ ኢትዮጵያ ከዚህ በፊት ባያቀረብነው ዝግጅት የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን እስካሁን ድረስ አልወገዘችም አልወገዘችም ማለት ደግሞ በባባሱ ንግግር እንደተስማሙ አይነት እንግዲህ በአባሱ ያደረገው ንግግር ያሰማው ድምፅ ጠቅላይ ሚኒስትር እንግደሉ ሀይሉንም ዘርን ዘር ይጥፋ እያለ ምትን በትን እያለ ያገሙት እጅግ አደገኛ ንግግሮች እንግዲህ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን እንደተስማሞች አድርጎ ን ቆንጆ ወስድ የሚያደርግ እና ዘንድ ሉቃስ ያሰማው ድምፅ የኢትዮጵያ ፍለክስ ቤተ እንደሆነ ተቀብለው ምን ይመጣል ያሉበት ሁኔታ አለ ሁኔታ እንግዲህ ነው የሚያሳየው እንግዲህ ሲኖዶሱ መሪዎች ውስጥ አንዱ የነበረው አቡነ አብርሃም ከማው ይልክ ከሃይማኖት

ኤፒሶዶስ አልፈለግም ማለት ነው ስለዚህ መምህራኖች በራሳቸው ሊወጡ ኦርቶዶክስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሚያገለግሉ በይፋ እየወጡ በአባሳት ስምር ሲያወግዙ የቆዩበት ሁኔታ ነበር አሁን ደግሞ መንግስት በራሱ በኩል የሚወስደውን እርምጃ ለመውሰድ በይፋ ክስ መመስረቱን አስታውቋል ማለት ነው እንግዲህ የኛ መልክት ምንድን ነው ህብረተሰቡ ማንን መስማት እንዳለበት ሚመኑ ማንን መስማት እንዳለበት ጠንቅቆ ማወቅ አለበት ማለት ነው ወንጀል አስተምሮ ያለበት አካባቢ ራሱ ማሸሽ አለበት እግዚአብሔር ቃልም ፉ ሽሽ ይላል በክፉ ሽሽ ይላል መሸሽ ወንጀል ነው እንደዚህም ሰምቶ አንድ ሰው ወታደር ጠቅላይ ሚኒስትር የራሱን ህይወት አደጋ ውስጥ ታለ ማለት ነው

ነው እንግዲህ ሁሉ ጊዜ የምናገረው ኢየሱስ ክርስቶስ ሰላም ነው የሱስ ክርስቶስ ደስታ ነው ካሳ የሱስ ክርስቶስ ጋር አለ ቴና የሱስ ክርስቶስ ጋር አለ ሰላም ኢየሱስ ክርስቶስ ጋር አለ ወደ ጌታ ኢየሱስ ክርስቶስ ነ የምንለው በምክንያት ነው ስለዚህ ወንጀልን መስበክ ከሳይታን ኢየሱስ ክርስቶስ ሰላም ነው መሰበክ ካለበት ሰላም ወንገል ሰላም ነው አንድ የሃይማኖት ተቋም ሰላምን መስበክ ሲገባው የሱስ ክርስቶስ የራሱ ሰላም ስለሆነ ወንገልን መስበክ ወንገል የራሱ ሰላም ስለሆነ ፍጣሪን የሚያስታርቅ በወንድሞች መል አንድነትን የሚያጠናክር የሚያጠናክር ስብከት መስበክ ጠቅላይ ሚኒስትር እንግደሉ ወንጀል የሚሰርግ ከሆነ ያ ተቋም እንግዲህ የክርስቲያን ሳይሆን ነው ማለት ነው ስለዚህ ማዳን አለበት ወደ ጌታ ኢየሱስ ክርስቶስ መምጣት አለበት መቶ ሰላም ደስታ ያፍት ጤና ማግኘት አለበት ከእንደዚህ አይነት ክፉ ትምህርትን ራሱ ማራቅ አለበት ራሱ መጠበቅ አለበት ለአንዴና ለመሻሻ ጊዜ ከእንደዚህ አይነት ክፉ ትምህርት ነፃ መውጣት አለበት በቃኔት ነፃ መውጣት አለበት ከሰጣን ግዛት ነፃ ለዚህ ሁሉ እንግዲህ ብቸኛ መፍትሄ ወደ ጌታ ኢየሱስ ክርስቶስ መምጣት ስለሆነ ይዝቡ ምንን እየሰማው ነው ምን እየተመርኩ ነው የት ነው ያለው የሚለው ቆመ ብሎ አስቦ ወደ ጌታ ኢየሱስ ክርስቶስ እንድመጣ ድፍያችንን ለማስተላለፍ እንፈልጋለን ስለ ስለተመለከታችሁ እናመሰግናለን። ተመለከታችሁ እግዚአብሔር ይባርካችሁ መልካም ጊዜ ይሁንላችሁ እና